ספורט. בשעת ספורט. בשעת FM 101.1. כמנסור עבדלקני גר במתבבר. בשעת ספורט. እሺ ወደ እነዚህ ቀደም ሲል እንግዲህ በርዕሱ እንደሰጠው ያበዱ ደቂቃዎች አሉለትኛ ስለ ማንቸስተር ዩናይትድ ንግግር ካወራን በኋላ ከሰዓት በኋላ የተፈጠረው ነገር አስገራሚ ነበር። እንግዲህ ይሄን ሁሉ ተመለከት የተወዳጁ ብላቲና ወደ ቀድሞ ቤቱ ማንቸስተር ዩናይትድ መመለስ ብዙዎች ማንቸስተር ዩናይትድ ደጋፊዎች እንደ ህልም የሆነባቸው ጉዳይ ነው። አላመኑም እስከ ተወሰነ ደቂቃዎች ድረስ ደጋግሞ መረጃዎችን ካዩ ማለት ያቃጥል ሁሉ አለ እኮ አንድ ዝነኛ በክፉ በጎ ባልሆነ ነገር ዝነኛ ይሁን አንድ ደጋፊ አይታል በማህበራዊ ሚዲያው ላይ ምስሉ ቪዲዮ ሲመላለስ ሰባት ቁጥር የማንቸስተር ዩናይትድ ማሊያ ሲያነደው ነዳጅ ውስጥ የተነከረ ነው መሰለኝ ደው በአንድ ጊዜ ነው ተቃጥሎ በጥስጥስ ያለው ምን ይሊሆን ፈልጎ ማነጋገር ነበር እሱ አዎ በጣም ከባድ ነውና በጣም አይዚ ስቱዲዮ የሳት ራት ገብቷል እና መንሱሬ ደግሞ ያው ፎቢያ አለበት ለማንኛውም ሲቲ እንግዲህ ሲጠብቀው የድርድሩ ፋታ የዩናይትድ ሮናልዶን የመነተፈበት ሂደት በዝርዝር ምን መለከተው ጉዳይ ነው። የጆርጌ ሜንደስም ሚና ቀላል አይደለም። በተለይ የዚ ላይ እንደውም ትልልቅ የሚባሉ በተለይ የነ ፈርጉሰን ጉድ እንደውም አርብለት እኮ አሌክስ ፈርጉሰን ምን ይላሉ ምን ይሆን ስለነበረ ያልከውና ወጣው በኋላ የተሰራ ነገር ነበር ይኖራል። እንሉ በዝርዝር እንመለከታለን። በተለይ ከክለቡ መምጣት ጋር ተያይዞ ጥቅምና ጉዳቱን ከሜዳና ከሜዳ ውጭ ያለውን ነገሮች እንመለከታለን። በተለይ ሜዳው እስከሞ እንደነ ግሪንድና ካቫኒ ምን ሊሆኑ ይችላሉ? እውነት በማንቸስተር ዩናይትድ አሁን ክርስቲያኖ ሮናልዶ አስፈላጊ ነው? ማንቸስተር ሲቲ እንዳይገባ ተብሎ ብቻ ነው ወደ ማን ዩናይትድ እንዲመጣ የተፈለገው? ዚላይ መስመር አለበት። አዎ ዚላይ መስመር አለበት። ክርስቲያኖ የማንቸስተር ዩናይትድ ተወዳጅ ልጅ ነው። እሱም ዩናይትድን እንደሚወድ ምንም ጥርጥር የለው። ለሌሎች ክለቦች እየተጫወተ እንኳን ፍቅሩን አሳየው። የዝውውር ሂደት እጅግ በጣም ተለዋዋጭ ነው። የእግር ኳስ ተጫዋቾች የዝውውር ዓለም በክርስቲያኖ ሮናልዶ ብቻ ሳይሆን ከዚህ በፊት ሆነ ብለን በቃ ሆነ ተደረገ ብለን ያሰብናቸው ዝውውሮች ሁሉ ሳይፈጸሙ ሲቀሩ ሁሉ ግዜም በመሳሌነት መጠቅሰው ዊሊያን ለቼልሲ ሊፈርም ወደ ለንደን የመጣው የአውሮፕላኑን ሁሉ ነገር ያመቻቸው ወጪውን የሸፈነው ቶተንሃም ነበር። ለንደን መጣ፣ ቼልሲዎች ወሰዱት። ወደ ለንደን ሲመጣ ለቶተንሃም ሊፈርም እንደሆነ እሱ ወገኖችም ሲናገሩ ቆዩ። በይፋ በሚዲያዎች ላይም ሲዘገብ ነበር። ምን ሆነ በኋላ ሳይታወቅ ጠፋ ለታሪኩ። የራሱ ትዊስት አለው፣ የራሱ የታሪክ አቅጣጫ የሚቀየርበት አጋጣሚ አለ። በተጫዋቾች ዝውውር ዓለም ሁሉ ግዜም እኮ ለጫፍ ላይ ደርሷል ሲባል 100% አታርጉት የሚለውን ቃል ሁሉ ይደጋግማሉ። በመጨረሻ ሰዓት ሊጨናገፍ ይችላል። ማንቸስተር ሲቲ ክርስቲያኖን ለማስፈረም ጥረት አድርጓል። እውነት ነው ይሄ። ክርስቲያኖ ሮናልዶ በጆርጌ ሜንዴዝ በወኪሉ በኩል ከማንቸስተር ሲቲ ሰዎች ጋር ተነጋግሯል። እውነት ነው ይሄ። ማንቸስተር ዩናይትድ መልሶ የሜንዴዝን በር ባያንኳኳ ኖሮ፣ ወደ ዩቬ ስልክ ባይደወል ኖሮ ክርስቲያኖ ለማንቸስተር ሲቲ የመጫወት እድሉ በጣም በጣም ሰፊ ነበር። እውነት ነው ይሄ። እንዴት ተደርጎ በሰማያዊ ማሊያ ይዩት? የማንቸስተር ዩናይትድ እሱ የሚያከብራቸው ሰዎች እንዴት ይዩት? የነሱ እግራቸውን ባያነሱ ኖሮ ባይንቀሳቀሱ ኖሮ ይሆን ነበር ወይ? ግን
ክርስቲያኖን ማስፈረም ለማንቸስተር ዩናይትድ በጣም ቀላል ነበር። ቀላል ነበር። ዩናይትድ ይፈልግ እንጂ በፍጹም በፍጹም ከማንቸስተር ዩናይትድ ማንቸስተር ሲቲን የሚመርጥ ተጫዋች አይደለም። አንድ አጋጣሚ ልንገራችሁ። ስኮፒየ የመቄዶኒያ ዋና ከተማ 2017 ላይ የአውሮፓ እግር ኳስ ማህበር ሱፐር ካፕ ጨዋታ ነበር፣ ማንቸስተር ዩናይትድ ከሪያል ማድሪድ። ማይክል ካሪክ አሁን በአሰልጣኞች ስታፍ ውስጥ ያለው ከልጁ አንድ መልእክት ተልኳል። ከወለደው ልጁ ጄሲ ከተባለው ልጁ እባክህ አባቴ የክርስቲያኖን ማሊያ ይዘህልኝና ከስኮፒየ ጨዋታው ከመደረጉ በፊት ተጫዋቾች በሚያማሙቁበት ጊዜ ካሪ ክርስቲያኖን ይጠራዋል። የሪያል ማድሪድ ተጫዋች ነው፣ ግን ይተዋወቃሉ። ቤተሰባዊነቱ ቅርበቱ እንደነበረ ማሊያህን እባክህ ለልጄ ይለዋል። ችግር የለም ጠብቃለሁ። ጨዋታው ተጠናቀቀ፣ አልረሳውም። ማሊያው ላይ ፊርማውን ብቻ ሳይሆን ለልጁ ለካሪክም ልጅ መልእክቱን ጽፎለት ማሊያውን ሰጠው። ይህን ማበርከት ብቻ ሳይሆን እዛው ቀረ የማንቸስተር ዩናይትድ መልበሻ ቤት ውስጥ። እና ከአሰልጣኝ ስታፍ አባላት ከተጫዋቾች ጋር እንደ አንድ ቤተሰብ አባል እንደ ቡድኑ አባል ከሁሉም ጋር ተጫውቶ ተነጋግሮ እኔ ተለያየሁ። አሁንም ልክ እንደዛው ነው። አሁንም በ2018ም ኦልድ ትራፎርድ ላይ ተመልሶ ለፓውሎ ዲባላ እንዲያውም አሲስት ያደረገበት ጨዋታም ተጫውቷል። ግን የማንቸስተር ዩናይትድ ደጋፊዎች ሲገባም ሲወጣም ለክርስቲያኖ ያሳዩት አቀባበልም ሽኝትም የተለየ ነበር። 292 ጨዋታዎችን ተጫውቶ 118 ጎሎችን ያስቆጠረለት ያ ቤት ያ ክለብ የእርሱ ባለውለታ ነው። ዛሬም 36 ዓመት ደፍኖ ፊቱን ወደ ማንቸስተር ከተማ ሲያዞር ይሄ ቤተሰብ እንዴት ተደርጎ አለ እንጂ ከሐሙስ በፊት ማንቸስተር ዩናይትድ በስካውቲንግ በዋናው ቡድን የተጫዋቾች ምልመላ ሊስት ላይ ሮናልዶ የሚል ስም አልነበረም። ግን ቀላል ነበር እሱን ማምጣት። 5 ባሎንዶር አሸንፎ 5 ቻምፒየንስ ሊግ ዋንጫን አንስቶ በእንግሊዝ በስፔን በጣሊያን 7 የሊግ ክብሮችን ሰብስቦ በዩሮ 2016 የአውሮፓ ሻምፒዮን ሆኖ ከሀገሩ ጋር ጎልምሶ ተመልሶ ወደ ኦልድ ትራፎርድ መጣ። ከብዙ ክብሮች በኋላ 2008-2009 ላይ የነበረውን ወጣቱ ሮናልዶን ባያገኝም ኦልድ ትራፎርድ ዝናው ያልቀዘቀዘ እንዲያውም ዝናው የገነነ እድሜው በጨመረ ቁጥር ነገ ያበቃለታል እየተባለ ግን እስካሁንም ድረስ ብቃቱን ያላወረደ የላቀውን ፕሮፌሽናሉን ሮናልዶ መልሶ አገኙት። የስሜት ተቃርኖ ዘላለም የደርቢ ተቀናቃኝነት ይሄ ስሜት ላለበት ለማንቸስተር ሲቲ ሮናልዶ ሲፈርም ማየት ለፈርጉሰን አርብለት እንዳልኩትም የሞትም ሞት ነው። ስለዚህ አንድ ነገር መደረግ ነበረበት። ይሄ ልጅ ና ካሉት እንደሚመጣ ስለሚያውቁ እንዴ ለምን እጃቸውን አጣጥፎ ይቀመጣሉ? ሐሙስ ዕለት ክርስቲያኖ ወደ ማንቸስተር ሲቲ ሊያመራ ተቃርቦ ነበር። ከአንድ ሳምንት በፊት በአንድ አጋጣሚ ፔፕ ጋርዲዮላ ስለዚህ ጉዳይ ስለ ማንቸስተር ሲቲ ስለ ማነው ክርስቲያኖ ዝውውር እንደ አማራጭ ሊቀርብ ይችላል ወይ በሚል ከሲቲ ባለስልጣናት ጋር ተነጋግሮ ነበር። የታመኑት የማንቸስተር ሲቲ ዘጋቢዎችና ሚዲያዎች እንደሚሉት ከሆነ ፔፕ ከሳምንት በፊት ክርስቲያኖን አልፈልገውም ብሏል። እንደ ክርስቲያኖ አይነት ተጫዋች አይደለም እኔ የሚያስፈልገኝ፣ እንደ ሃሪኬን አይነት ተጫዋች ነው። የሃሪኬን ነገር ተስፋ አስቆረጠው ሐሙስ ዕለት በሳምንቱ አጋማሽ ካለፈ በኋላ። የቶተናም ግትር አቋም ኬንን ካሳጣው በኋላ
ሲቲ ፊቱን ወደ ክርስቲያኑ አዙሮ ነበር። ከዛ በኋላ ኬንን ሲያጣ በቃ ክርስቲያኑ ገበያ ላይ አለ። እስቲ ጥቅምና ጉዳቱን እንየው። ታይቶ በቃ እንደራደር ተብሏል። ልብ በሉ፣ ይሄ ነገር ከእግር ኳስ ሜዳ ያለፈ ምክንያት አለ። ካታር ፓሪስ ሳን ዠርመን ማለት ነው። ሊዮኔል ሜሲን አግኝታለች። በሊዮኔል ሜሲ ዙውር የዓለምን መገናኛ ብዙሃን ትኩረት ወስዳ ቆይታለች። ፓሪስ ሳን ዠርመን ሲባል ካታር እየተባለ ኪዌሳይ ሳይሆን ካታር ራሱ ሀገሪቷል። የ2022 የዓለም ዋንጫ አዘጋጅ ያቺ የበሬ ግንባር ምታክል ሀብታም የባህረ ሰላጤው ሀገር ስሟ ሲጠራ ቆይቷል። ይሄ ነገር በተባበሩት አረብ ኤምሬቶች ውስጥ ጥሩ ስሜት አልፈጠረም። ውድ አድማጮች፣ የዩኤኢ ንጉሳውያን ቤተሰቦችን ፊት የሚያጨፈግግ ነው። የካታር ደስታ ለዩኤኢ ሀዘን ነው። በተለይ በዚህ በሶፍት ፓወር እሽቅድምድም ላይ በስፖርቱ ነይ ክርስቲያኖ ሮናልዶ በገበያ ላይ መገኘት ከፔፕ ጋርዲዮላ የበለጠ ለአቡደቢ ባለሀብት ለአቡደቢ የንጉሳውያን ቤተሰቦች በጣም ተፈላጊ ጉዳይ ነው። ምክንያቱም አሁን በፖለቲካው ዓለም ተባበሩት አረብ ኤምሬትስ እና ካታር አንገት ለአንገት እንደተያዙ ናቸው። አይንና ናጫ ታውቃለህ፣ እንደዛ ናቸው። እዩት እስቲ ፉክክሩን በአቪዬሽን ኢንዱስትሪው እዩት። ካታር ኤርዌይስ አለ፣ በዚህ በኩል ኤምሬትስ፣ ኤቲሃድ። ይሄ ጉዳይ ከዚህ በፊትም በአንድ ፕሮግራም በሰፊው እንደገለጽኩላችሁ በፊፋ የዓለም ዋንጫ አጋርነት ላይ እንኳን ተጽዕኖ ታይቷል። ፊፋ ቤቱ ቆሸሸ ብሎ ኤምሬትስ እኔ ወጥቻለሁ ሲል ካታር እንዴ እኔ አለሁ አይደል እንዴ ብሎ ገባ። በአቪዬሽኑ በሌላው የቢዝነስ መስክ ላይ እንደሚፎካከሩ በፖለቲካው ዓለም ላይ ሆድና ጀርባ ሆነው አሉ። በመካከለኛው ምስራቅ ፖለቲካ ላይ ሳይቀር በተለያየ ወገን እጃቸውን እያስገቡ ጠላትነታቸውን እያሳዩ ነው። የካታር የአየር ክልል እንዲዘጋ ካደረጉት ሀገራት አንዷ የተባበሩት አረብ ኤምሬት ናት። ጎረቤት ይሁኑ እንጂ እነዚህ ሁለት ሀገራት ወዳጆች አይደሉም። ደማቸው አረቦች ይባላል? ኖ ኖ ኖ፣ አይደለም። ሃይማኖታቸው ተመሳሳይ አይደለም። ፖለቲካ ሊያይቷቸዋል። እና ይሄ ፖለቲካዊ ልዩነት እዚህ ስፖርቱ ላይም እኔ ይበልጥ ፉክክሩ ውስጥ አስገብቷቸዋል። ስለዚህ የሜሲ ወደ ፔዤ መዘዋወር እነዚህን ሰዎች ያስደስታል ብላችሁ አጠብቁ። ስለዚህ ሲቲዎች ይህን አጋጣሚ ሲያገኙ ከአሰልጣኙ የበለጠ እነሱን ነው ይህን አጋጣሚ እንጠቀምበት። ጆርጌ ሜንዴዝ ደግሞ ምርጥ በጣም ስማርት የሆነ ወኪል ነው፣ የክርስቲያኖ ሮናልዶ ወኪል። እዛ ማንቸስተር ሲቲ ውስጥም ጥቅም አለው፣ ጥሩ የሥራ ግንኙነት አለው፣ ከዩናይትዶች ጋርም ከሲቲዎች ጋርም ችግር የለበትም። እሱ የጥቅም ጉዳይ ነው እንግዲህ ዋናው ስራው አይደል? ለደንበኞቹ ለራሱ ጥቅምን ማስከበር የሥራው ባህሪ ነው ይሄ። እና ሲቲ ውስጥ ሰው ተጫዋቾች አሉት። ኤደርሰን ሞራኤስን እዩት፣ ሩበን ዲያስን እዩት፣ በርናርዶ ሲልቫን፣ ጆዋዎ ካንሴሎ፣ እነዚህ ሁሉ የጆርጌ ሜንዴዝ ልጆች ናቸው። እና ባለፈው ሳምንት አንዴ ቱሪን አንዴ ፓሪስ ሲዘዋወር ቆይቷል። ዛም ሲበር ለክርስቲያኖ ጉዳይ ለፓሪሶች እኮ ሰጥቷል። ክርስቲያኖ ዝግጁ ነው። በነገራችን ላይ ወኪሎች ተጫዋቾችን ያቀርባሉ ለክለቦች። ክለቦች ተጫዋቹን ባይፈልጉት እንኳን ለገበያ ዝግጁ ነው፣ ሊዘዋወር ለድርድር ዝግጁ ነው ብለው ማቅረብ የተለመደ ነገር ነው። ሜንዴዝ ለፓሪስ አቅርበዋል። መጀመሪያ እንግዲህ ይህንን ፕሮግራም ለማዘጋጀት የፈረንሳይ፣ የፖርቱጋልን፣ የእንግሊዝን የተለያዩ የቲቪ የኦንላይን ጋዜጦችን መረጃዎችን ሰብስቤበታል። እንዲሁም ከፈረንሳይ አሁን ከካናል ፕሉስ ጋዜጠኞች ጋርም በዋትዛፕ መገናኘት እንችላለን። እዛ ፓሪስ ውስጥ ስላለው ነገር በቀጥታ እነሱም ያላቸው መረጃዎች ይነግረዋል። በዋትዛፕ መጻጻፍ ትችላለህ። ይሄ ሁሉ የተጠቃለለበት ዘገባ ነው ይሄ። እና ለፓሪስ ቀርቧል፣ ከፈለጋችሁት እንደራደር የሚል የወኪሎች ስራ አንዱ ይሄ ነው።
ምክንያቱም ጆርጌ ሜንዴዝ ከሁሉም ጋር ወዳጅ ነው ከፓሪስ ባለስልጣናት ጋር ዘላለም ያን የካታር ባለሀብቶች እንደመጡ በመጀመሪያዎቹ ወራት ላይ እንደነበረው ባይሆንም አሁንም ጥብቅ ግንኙነት አለ ሜንዴዝ ሲደውል እነሱ ያነሳሉ እነሱ ሲደውሉ ሜንዴዝ ወዲያው ነው የሚያነሳው ምን አሉ ፓሪስ ሳን ጀርማኖች አይ እናመሰግናለን አሁን አላማ የለንም እንጂ ክርስቲያኖና ሜሲኮ በአንድ ቡድን ውስጥ ሊጫወቱ የሚችሉበት ይሄ እንግዲህ ፒኤስጂ ማንቸስተር ሲቲ አይደለም ፒኤስጂ ላዛውሮ ብሎ ቢመጣ ኖሮ ኬሊያን ኤምባፔን ወደ ሪያል ማድሪድ ሸጣለው ስለዚህ ላዛውሮና ሜሲ ሮናልዶን አብሬ ላጫውት ቢል ማንቸስተር ዩናይትድ ጣልቃ የሚገባ ይመስላል እንደዚህ አይገባም እዚህ ጋር ሲቲ ስለሆነ ነው መሆን የሌለበት ነገር ነው ስላሉ ነው ጣልቃ የገቡት እነ ፈርጉሰን ሪዮ ነግራቸዋል እኮ እሱ ታሪኩ ፓሪስ ሌላ ጉዳይ እና ሲቲ እና አቡዳቢ ዘላለም የዛሬ አመት ሜሲን ለማግኘት ያደረጉት ጥረት ከመጋረጃ በስተጀርባ የነበረው ጥረት ሁሉ ሳይሳካ መና ሆኖ ቀርቶባቸዋል በዚህ ቁጭት አለባቸው የዓለማችን ሁለቱም ትልልቅ ተጫዋቾች ከሁለት አንዱ ለማግኘት ሲቲዎች እንዲህ አይነት ድል ሲያገኙ እዚህ ድርድር ውስጥ መግባታቸው ተፈጥሯዊ ነው ፓሪሶች አይ አንፈልግም አሉ እቅድ የለንም ምክንያቱም ኤምባፔን አንሸጥም ይያሉ ነው ዘላለም ዛሬ እሺ ሊስማሙ ይችላሉ የሚል ወሬ አለ ኦኬ ግን ኪሊያን ኤምባፔ ከቀረስ እንዴት ወጪውን ይችላሉ ወጪ መቀነስ ሲገባቸው ሜሲ ከተዘዋወረ በኋላ ሜሲ ሮናልዶ ይሄን ግን ማየት ግን ለዓለም እግር ኳስ ቤተሰብ በአንድ ቡድን ውስጥ ግን ይሄ እንዴ ነው አይ በቃ በህልም ዓለም ውስጥ የመኖር ጉዳይ ነው የሚሆነው የማይታመን ነገር ከዛ ሜንዴዝ ፊቱን ወዴት አዞረ ወደ ማንቸስተር ሲቲ እዛ እንዳልኩ የንግድ አጋሮች አይ ቢዝነስ አጋሮች አሉት ማንቸስተር ሲቲዎች ደግሞ ውለት አለባቸው የጆርጌ ሜንዴዝ በጣም ነው የሚያከብሩት ሩበን ዲያዝን ከቤኔፊካ ወደ ማንቸስተር ሲቲ ለማዘዋወር ያለሱ አይሆንም ነበር በተቃራኒው ደግሞ ኒኮላ ኦታሜንዲ ወደ ሊዝበን ለመላክ እነሱ በሚመቻቸው መልኩ ተጫዋቹ እንዲዘዋወር አስችሏቸው እንዴት እንደተጠቀሙበት እይ ሩበን ዲያዝን ባለፈው የውድድር ዘመን እስከ ቻምፒየንስ ሊግ ፍጻሜ ድረስ ያደረሳቸው የእንግሊዝ ፕሪሚየር ሊግ ሻምፒዮን ያደረጋቸው የአመቱ ኮከብ ተጫዋቻቸው ምርጥ ዝውውር ነበር የዲያዝ ማን ነው ይሄንን ያደረገው ያልከኝ እንደሆነ ጆርጌ ሜንዴዝ ይሄ ሳምንት ሲጀመር ሰኞ ዕለት ነው የመጀመሪያው የማንቸስተር ሲቲ እና የሜንዴዝ ግንኙነት ሀ ብሎ የተጀመረው ማለት በክርስቲያኖ ጉዳይ ማክሰኞ ጠንክሮ ቀጠለ ሜንዴዝ ከሲቲ ተወካዮች ጋር በፓሪስ ተገናኝ ይውል በፓሪስ ከተማ ማንቸስተር መጥቶ አይደል እና ሲቲ ከዚህ በኋላ ክርስቲያኖ እንደሚያገኘው እርግጠኛ ሆነ ማክሰኞ ከሰዓት በኋላ የሲቲ ሰዎች ውስጥ ለውስጥ ኮስታራ ምክክር አደረጉ ቆይ እስቲ ዴ ክርስቲያኖ ምናገኘው ከሆነ እንዴት ነው ምናስተናግደው ክርስቲያኖ ከፍ ያለ ደሞዝ ይፈልጋል የመልበሻ ቤት ውስጥ ያለውን የተጫዋቾች የደሞዝ ጣሪያ በጣም ሊያነሳብን ስለሚችል በሌሎቹ ተጫዋቾች ላይ ተጽዕኖ ያሳድራሉ ሌሎችን ያስቆርፋሉ እነ ዴብሮይነ እንዴ ለኛ አስከፍ ይበልልን የሚል ጥያቄ ሊያነሱ ይችላሉ ሌሎቹም እንደዚሁ በተጨማሪ ደግሞ የክርስቲያኖ መምጣት ተጨማሪ የደሞዝ ወጪ ስለሚያስከፍለን እንዴት አድርገን ነው ስትራክቸር ማድረግ የምንችለው ዩቬ ይወል የአንድ አመት ክፍያ ይቀርዋል ለሪያል ማድሪድ እንደ ዘገባዎች እንደሚያሳዩት 28.8 ሚሊዮን ዩሮ የአሞርታይዜሽን ወይ መጨረሻው አመት ክፍያ አለበት ዩቬ ደግሞ 28.8 ሚሊዮኑን ክርስቲያኖን ለሌላ ክለብ አሳልፈ ከሰጠው በኋላ አልከፍልም ይያለ ነው 28.8 ሚሊዮን ዩሮን የሚከፍልልኝ ክለብ ነው ይሄን ተጫዋች መግዛት ያለበት ይያለ ማንቸስተር ሲቲዎች ይሄንን ደግሞ ውስጥ ለውስጥ ተነጋገሩና ሲያዩት አይ በነጻ ከሰጣችሁንሽ በነጻ አንውሰደው ደሞዙን ከፍ አድርገን እንፈራረማለን ሜንዴዝ ይፈልጋል ይሄን ግን ዩቬንቱስ ባለስልጣናት ግን ማግባባት ነበረበት ና ማክሰኞ ምሽት ክርስቲያኖ ወደ ማንቸስተር ሲቲ እንደሚዘዋወር እርግጠኛ ሆነ በቃ ይሄ ነገር ሊሳካ እንደሚ ድርድሮች ጥቃቅን ድርድሮች አሉ ሊሳኩ የሚችሉ ናቸው የሚል
እምነት ነበር በክርስቲያኑ ወገኖች። ነይ ቡድን ጓደኞቹ የጁቬ ቡድን ጓደኞቹ ራሳቸው የሲቲ ዙውር ሊጠናቀቅ እንደሚችል ከተጫዋቹ ተነግሯቸዋል። በቃ እስከ ሳምንቱ መጨረሻ ድረስ ወደ ሲቲ እጨርሳለሁ ብሎ አዩ ዘላለም ዝርዝሩን ስታዩ ምክንያቱም ሲቲ አጥቂ ረሃብ አለበት አንገብጋቢ ቦታ ይሄንን ቦታ አልደፈነም ኬንን አያገኝም እና ክርስቲያኖ ከማንቸስተር ዩናይትድ ይልቅ ለማንቸስተር ሲቲ አስፈላጊ ነው እዚህ ጋር ካየው ጎል የሚያስቆጥር አጥቂ ስለሆነ በተጨማሪ ደግሞ ከሜዳ ውጭም የሚያገኙትን የፋይናንስ ጥቅምም ሲቲዎች አስቦበታል በዛ በውስጡ ይይታቸው ፖለቲካው ተጽዕኖ ቅድም ያልኩትም እንዳለ ሆኖ ከአቡዳቢ ደግሞ ቶሎ በሉ የሚል ግፊትም አለ በቃ ሲቲዎች ከሜንዴስ ጋር ሊስማሙ እንደሚችሉ ተማምነው ነበር ቅድም እንዳልኳችሁ የኤምሬትስ የካታር ኤቲያድ የማንቸስተር ሲቲ የፓሪስ ሳን ጀርመን የዚህ ፖለቲካው ጉዳይ ሜሲና የክርስቲያኖ ፉክክር ላይ ማስገብቷቸዋል አረቦቹ ብዙም ኳስ ላይ ብዙም ያልሆኑት ሳይቀሩ ከኋላ ቶሎ በሉ አይነት ነገር እና ረቡዕ ዕለት ጆርጌ ሜንዴዝ ወደ ቱሪን በረረ ምሽቱን እና ሐሙስ ጠዋት ከዩቬንቱስ 3 ባለስልጣናት ጋር ተገናኘ በስብሰባ ምክትል ፕሬዚደንቱ ፓቬል ኔድቬድ አዲሱ ዋና ስራ አስፈጻሚ ማውሪዚዮ አሪቫቤኔ የስፖርቲንግ ዳይሬክተሩ ደግሞ ፌዴሪሶ ቼሩቢኒ 3ቱ ናቸው ስብሰባ የተቀመጡት እዛ ስብሰባ ላይ ሜንዴዝ በግልጽ ነገራቸው ክርስቲያኖ ሊለቅ መልቀቅ ይፈልጋል የቱሪን እህል ውሃ አብቅቷል እዚህ ጋር አላቸው እነሱ እሺ 28.8ቱን መክፈል የምንችልበት መንገድ ካገኘን ይውጣ ችግር የለውም እንቀበላለን አሉ ብዙ ማል ያዙት እኔ ዙውር መስኮቱ ሊዘጋ 5 ቀን ቀርቶታል ዘላለም ልብ በል ቶሎ መጣደፍ አለበት ይሄ ነገር በዚህ ላይ ደግሞ ውድድር ዘመኑን ተጀምሯል እኮ ማንቸስተርም ጀምሯል እዚም ጁቬም ጀምሯል ዩዲኔዜ ላይ ተጣዋቂ ሆኖ ጀምሮ አንድ ጨዋታ በከፊል ተጫውቷል ውድድር ጀምረህ ደግሞ ዙውር ስትፈጽም ችግሩ ብዙ ነው ለምሳሌ 7 ቁጥሩ ማሊያ ጉዳይ ሰምተህ ይሆናል CR7 ይሄ ብራንድ ነው ክርስቲያኖ ሮናልዶ 7 ብራንድ ነው አይደል ሽቶው የውስጥ አልባሳቱ ልብሱ ምኑ በዚህ ብራንድ ያልተሰራ ነገር የለም አሁን 7 ቁጥሩን ሊያጣ ነው 7 ቁጥር ማን ነው የለበሰው በማንቸስተር ዩናይትድ ኤዲንሰን ካቫኒ ይሰጣዋል ወይ ሚቻል ቢሆን አሁን ይሰጣዋል አንደኛ የክርስቲያኖን ካሪዝማ አይችልም እንቢ ማለት አይችልም ነገር ግን የፕሪሚየር ሊጉ ህግ ውድድር ከተጀመረ በኋላ ያስመዘገብከው ማሊያ መቀየር አትችልም ይላል ስለዚህ 7 ቁጥሩን ሊያጣ ነው ሮናልዶ ይሄንን ያወቀ ነው አሁን ምን ስንት ቁጥር ማሊያ ይለብሳል የሚለው ነገር አሁን የሚጠበቅ ነው ያወቀ ነው የገባበት ጆርጌ ሜንዴዝ ያውቃል ግን ውድድር ከመጀመሩ በፊት ቢሆን ኖሮ ይሄ ማድረግ ይቻላል ከተጀመረ በኋላ ግን አይቻለም አሁን ማንቸስተር ኢቭኒንግ ኒውስ የተባለው ጋዜጣ እንደጻፈው የክሪስ ሞሊንግ 12 ቁጥር የአንድሪያ ፔሬራ 15 ቁጥር የዳረን ፍሬቸር 24 ቁጥር የፋኩንዶ ፔሌስትሪኒ ወደ አላቬስ በውሰት ሄደው ተጫዋች 28 ቁጥር እነዚህ ማሊያዎች አሁን አማራጭ ናቸው ወይም ይሄ ካልሆነ 30 32 33 35 36 37 38 40 ወይ ከዛ በላይ መልበስ አለበት በእነዚህ ትልልቅ ተጫዋቾች ደረጃ የማሊያ ቁጥር ከሜዳም አገልግሎትም በላይ ብራንድ ነው አስፈላጊ ነው እንዴት ነው ይሄንን የሚያረጋው 6 ሲደመር 1 ያረጋው የምናየው ነው የሚሆነው እንደዚህ አይነት ጣጣ ያመጣብሃል ውድድር ከተጀመረ በኋላ አብረህ ብትሰራ ጥሩ ነው ለሜዳ ላይ ለታክቲካዊ ጉዳዮችም ቅድመ ውድድር ዘመን ዝግጅት ላይ ቀደም ብለህ ዝውውርን ፈጽመ እንዲያውም ኦሌ ገነር ሶልሻየር ለኤዱዶር አሳውቆ ነበረ አሁን የምሰራው ቡድን ላይ ከዚህ በኋላ የሚያስፈልጉኝ ተጫዋቾች ቶሎ ይዘዋወሩልኝ ለዚህ ነው የጄደን ሳንቾ ዝውውር ቶሎ የተፈጸመለት ከዚህ በፊት የተሰሩ ስህተቶች እንዳይደገሙ በሚል ይሄንን ስትመለከት ማንቸስተር ዩናይትድ ክርስቲያኖ ሮናልዶን ያዘዋወረው ከሲቲ ጋር በነበረው ግንኙነት እንጂ ሊንክ እንጂ አስቦበት ለወራት አስቦበት ያደረገው እንዳልሆነ በድንገት ነው
ፍላጎቱ የተነሳ አሁን መረጃዎች እንደሚያሳዩት በሳምንቱ አጋማሽ ላይ ከሲቲ ጋር ያለው ሊንክ እየበዛ ወሬውም እየበዛ ወደ እርግጠኝነት ሲመጣ ዩናይትድዎች ይሄን ሲያቁ እዚህ ጋር ነው ሰር አሌክስ ፈርጉሰን ከኦሌ ገነር ሰልሻየር ጋር መነጋገር የጀመሩት። ምክንያቱም ፈርጉሰን አሁንም የሮናልዶ አድናቂ ናቸው። 2019 ላይም ኦሌ ለሮናልዶ ዙውር ሙከራ አድርግ ሲሉት ነበር። ያኔ ማውሪዚዮ ሳሪ አዲስ አሰልጣኝ ሆኖ ወደ ዩቬ መጣው። በሳሪና በክርስቲያኖ መሐከል አለመግባባት ተፈጥሮ ነበር። አለመረጋጋት ሲታይበት በዩቬንቱስ ውስጥ ክርስቲያኖ ፈርጉሰን መረጃዎች እንደሚጠቁሙት ለሶልሻየር ለምን አታስፈርመው የሚል እንደው ምክር ሐሳብ ማዘዛይቱ ምክር ሐሳብ አቀረበ ነበር። ያ ነገር አልተፈጸመም። ከ2013 ወደ ጡረታ ከሄዱ ጀምሮ በተለያዩ አጋጣሚዎች ክርስቲያኖ ወደ ማንቸስተር እንዲመለስ ይፈልጋሉ። ያባትና የልጅ ግንኙነት ነው ያላቸው ዘላለም። እሳቸው ዩናይትድ ይፈልጋሉ ይበል፣ አሰልጣኙ ይፈልጋሉ ይበል እንጂ መጨረስ ይችላሉ። ለምን? ከክርስቲያኖ ጋር ያላቸው ግንኙነት ሊበጠስ በማይችል ጠንካራ ገመድ የተሳሰረ ነው። 2005 ላይ የገጠመው ነገር እንደ ውለታ አይዋል። እሱ ክርስቲያኖ አባቱ የሞቱ ጊዜ የሃያ ዓመት ልጅ ያለ አባቱ ሲሞቱ አባቱ ነው ያጽናኑት ክርስቲያኖ ፈርጉሰን ናቸው። ለሱ ያደላሉ ይባላል ስለሚወዱት። ግን ይሄ ደግሞ ማድላት አይደለም፣ ይሄ አለው ባይነትም ነው። ሐዘኑን ጨርሶ እንዲመጣ ሁሉ አይዞህ ይያሉት በሳቸው ነው የተጽናናው። በአባቱ ሞት ምክንያት ለአባቱ የነበረው ፍቅር የተለየ ስለሆነ አንድ ሰሞን እንዲያውም ድባቴ ሁሉ ይዞት ነበር። የአባቱ ሞት ምክንያት በማንቸስተር ዩናይትድ ለመጫወት ሁሉ ፍላጎት እያጣ ነው ሲባል እሳቸው ነው የደረሱለት። አንድ ሁለተኛ፣ በዛው ወቅት ላይ ደግሞ ከሩድ ቫን ኒስተልሮይ ጋር ችግር ውስጥ ገብቶ ነበር። በተፈጠረው ግብግብና ጥል ፈርጉሰን ሮናልዶን መረጡ። ሮናልዶ ይሄን አይረሳውም። ገና ባልጠነከረ እድሜው ላይ እንዲጠነክር ድጋፍ የሆኑት ሰር አሌክስ ፈርጉሰን ናቸው። ከዛም በኋላ ግንኙነታቸው ጠንክሯል። እሱም በይፋ ሲናገር ታያለ፣ እሳቸውም ሲናገሩ የአባትና የልጅ ግንኙነት ነው ሆኖ የቀጠል እስካሁንም ድረስ ግንኙነታቸው እንዳለ ነው የሚታወቀው። ስለዚህ ፈርጉሰን ይበሉ እንጂ እሱ መምጣቱ አይቀርም፣ ግን ፈርጉሰን ማለት የሚችሉት እንደ ቦርድ አባል ማዘዝ አይችሉም። ለአሰልጣኙ ምክር ሀሳብ ሊሰጡ ይችላሉ እንደ ቀድሞ አለቃ። እንዳልኩ ባለፈው አንድ ፕሮግራም ላይ በካሪንግተን ልምምድ ማዕከል ይቅርታ፣ ኦልድ ትራፎርድ መሰለኝ፣ ኦልድ ትራፎርድ ቢሮ አላቸው እና እዛ ሁል ጊዜ እሱ ይሄዳል። ይሄድና ያወራሉ፣ ይጨቃጨ፣ ይከራከራሉ እንደዚህ ከፉትቦል ጋር በተያያዘ። እሳቸው እንደው እንዲህ ቢሆን ይሉታል እንጂ አያዙትም። በፍጹም መስመሩን እንዲያልፉ አይፈልጉ። በራሱ ይስራ ነው አጣልቃ ገብነት የሚወደድም አይደለም። በዚህ ላይ ደግሞ አይፈልጉትም እሳቸው። ከዛ እሳቸው ምንድን ያደርጉት ቦርዱን ጠሩ። የቦርድ አባላት ያስፈልገናል፣ ሮናልዶ ለሲቲ መግባት የለበት፣ ይሄ ትልቅ ስነ ልቦናዊ የሞራል የስሜት ጣጣ ይዞ ይመጣብናል። ሮናልዶ ቢመጣ ግን ተጨማሪ ጎል አስቆጣሪ ሊሆን ይችላል፣ ከሜዳ ውጭም ገቢያችን ላይ ተጽዕኖ አለው። ያው መዘዋወሩ እንደተሰማ እንግዲህ በስቶክ ኤክስቼንጅ በአክሲዮን ገበያ ላይ 8-9% እድገት ነው ያሳየው። በአንድ ጊዜ ወሬው እንደተሰማ 250 ሚሊዮን ዶላር ዋጋ ጭማሪ ነው ያሳየው ማንቸስተር ዩናይትድ። ይሄም ሌላ ጥቅም ነው። ይሄንን አሏቸው። አይ ፈርጉሰን ደግሞ ይደመጣሉ እርሶ ካሉ ተባለ። ከዛ ከሶልሻየር ጋር ተነጋገሩ። ሶልሻየር በቀጥታ ለኤድዊን ወርድ ደወለ። ብዙ የስልክ ጥሪዎች ነበሩ። ለኤድዊን ወርድ ደወለ እና ኤድ ፈልጓለሁ ሲአር 7 ትፈልጓለህ? እሺ። ለኤድዊን ወርድ ደግሞ አንድሪያ አኘሊ የዩቬንቱስ ሊቀመንበር ቅርብ ናቸው። ለመቼ ነው የተቀራረቡት? በአውሮፓ ሱፐር ሊግ ላይ አብረው ሲዶልቱ ነበር ሱፐር ሊጉን ለማንቸስተር ዩናይትድ ዩቬንቱስ አይደለ። የዩቬንቱስ አለቃ ደግሞ የዚህ የሱፐር ሊጉ ነው እድር የምለው የሀብታሞች እድር የምለው የዛ ስብስብ ቁልፉ ዋና አድራጊ ፈጣሪ ነበሩ። እና በውድወርድ እና በአኘሊ መሐከል ያለው ግንኙነት ያን ይጠንክሯል፣ በጣም ጠንክሯል። ስለዚህ ይገናኛሉ በቀላሉ። ውድወርድ ወዲያውኑ ለአኘሊ ደወሉ፣ ፈልጓል እንደራደራ ምን ችግር አለ። ፍጥነቱን ተመልከት። እና ሲቲዎች አሁን እንግዲህ ለመልሳቸው ወደኋላ የሲቲ የውስጡ ስብሰባ
የፋይናንስ ጉዳዮችን እንዴት እናድርግ በሚለው ላይ ሲነጋገሩ አይ ተጫዋቾችን መሸጥ አለብን። ከተጫዋቹ አሰላለፍ አንፃር ክርስቲያን ማን ነው ጋርዲዮላ ከክርስቲያኖ ጋር አውርቷል። በምን አይነት ቦታ ሊያጫውተው እንደሚችል በስልክ ተወያይቷል። እና ተጫዋቾች እሱ ሲመጣ ትርፍ የሚሆኑ ተጫዋቾች መሸጥ አለባቸው። በዚህ ጉዳይ ላይ ሲቲዎች ተነጋገሩና ግን አንድ ውሳኔ ላይ አልደረሱም ዘላለም። እና ለጆርጌ ሜንዴዝ ምን አሉት? ቆይ ትንሽ ታገሰና አንድ ነገር እናስተካክል እና ሂደቱን እናጠናቀቃለን። ይሄ እንግዲህ እስከ ማክሰኞ ድረስ የሚቆይ አይደለም፣ የሰዓታት ጉዳይ ነው። ሜንዴዝ እሺ አለ ጠብቃለሁ ሲል በዛ ሰዓት ነው ዩናይትዶች የገቡት። ፈርጉሰን በዛ በኩል ይህን ስራ ይሰሩ ነበር። ከዛ ሪዮ ፈርዲናንድም በኋላ ሁላችሁም እንደሰማችሁት በዜናው ላይ ቀጥታ ከተጫዋቹ ጋር እንዴ እውነት ሲቲ ልትገባ ነው እንዴት ይሆናል? ፓትሪስ ኤቭራ ጓደኛው ነው። እሱም በዋትስአፕ እንዲያውም የዋትስአፕ ምልልሳቸውን ማህበራዊ ሚዲያው ላይ ፓትሪስ ኤቭራ ፖስት አድርጎታል፣ ለጥፎታል። ወንድሜ አትቀልድብኝ እንጂ እያሉ ወደ እናንተ ወደ ዩናይትድ ልመጣ ነው ሲለው ሁሉ አትቀልድብኝ እያሉ አላመነም ኤቭራ። በሌላ በኩል አንድ ፖርቱጋላዊ ድንቅ ተጫዋች ደግሞ አለ በማንቸስተር ዩናይትድ፣ ብሩኖ ፈርናንዴዝ። እሱም በፖርቱጋል ብሔራዊ ቡድን በፖርቱጋላዊነቱም ከክርስቲያኖ ጋር ቅርብ ነው። እሱም በአንድ በኩል ሲያግባባው ቆየ። ኦሌ ደግሞ አብሮት ተጫውቷል። እንደምታውቀው ክርስቲያኖ እና ማንቸስተር ዩናይትድ ሊነጣጠሉ የማይችል ግንኙነት አላቸው። ዩናይትድ ይፈልግ እንጂ ፈላጊ ሆኖ ሲመጣ ምን ሆነ? ቀላል ሊተነበ የሚችል ኒ ጀርክ ሳይኒንግ። አሁን እንግዲህ እዚህ ጋር ይል የጆርጌ ሜንዴዝ እና የማንቸስተር ሲቲ የስራ ግንኙነት እክል ይገጥመዋል። ግን ጥቅምህን ነው የምታስከብረው ወኪል ስትሆን፣ ይሄ ክህደት አይደለም። ቱሪን ደግሞ የምትፈልገው ዩቬ የሚፈልገው ክፍያ ሲቲ በነጻ እያለ ማንቸስተር ዩናይትድ ደግሞ ከፍላለሁ አለ 28 ሚሊዮን። 28ቱን ባይሞላም እንደው የሆነ እከፍላለሁ አለ። 20 ሚሊዮን አካባቢ በፓውንድ ይቀርባል። እና ሌሎችም አድስ ኦን አሉ እንደ ሁኔታውም ይከፈሉ። የማንቸስተር ዩናይትድ አማራጭ እውን ሆነ ማለት ነው። ሪዮ ለሊት 7 ሰዓት፣ ፈርጉሰን ለሊት 7 ሰዓት አልተኙም ነበር ይህንን ጥረት ሊያደርጉ። ወደ ማንቸስተር ሲቲ እየተጓዘ ነው ይሄ ልጅ አረጋግጠዋል። ይሄ ባይሆን እኮ እስከዛም መቆየት አያስፈልጋቸው። ቶሎ ብለው እርምጃ መውሰድ ነበረባቸው። እዛ ዩቬ በዋናው መስሪያ ቤት ጆርጌ ሜንዴዝ ከነዛ ሰዎች ጋር ሲነጋገር እዛው ግቢ ውስጥ ማን ነበር መሰለ? ሚኖ ራዮላ አሉ የሚባሉት የዓለማችን ሁለቱ ትልልቅ ወኪሎች። ግን ለሮናልዶ ጉዳይ አይደለም። ሮናልዶ ላይ ምን አገባው ራዮላ? ፖል ፖግባ አንድ ብራዚላዊ ያለው ቬስሊ የሚባል እሱን 21 ዓመት አማካይ እና የሞዋስኪን ጉዳይ እሱ ዩቬዎች እንዴት ሊያደርጉ ነው ሊደራደር ነው የመጣው። እዛ ሁለቱ ነበሩ እዛ ግቢ ውስጥ ይላሉ መረጃዎች። እንግዲህ ይሄ ነው ውድ አድማጮች፣ እንዴት ከቶ ማንቸስተር ዩናይትድን እምቢ ይላል? የሲቲ ነገር ይኸውልህ አራት ነጥብ ላይ አልደረሰም፣ ወደ መጠናቀቁ ተቃርቧል። ወደ ስምምነቱ ደርሷል፣ ግን የመጨረሻው ስምምነት አልተቆረጠም። ከማንቸስተር ዩናይትድ ጋር እኮ ሲስማማ በግል ጥቅማ ጥቅም ላይ ገና ስምምነት ላይ አልተደረሰም ነበር። ተስማምቷል ወደ ዩናይትድ ሊዘዋወር ሲባል ዘላለም። አሁን ነው ዛሬ ጠዋት የወጡት የብሪቲሽ ጋዜጦች ቀንሶ ነው ደሞዙን ወደ ማንቸስተር የመጣው የሚሉ ዘገባዎች ይዘው መጥቷል። የ6 ሚሊዮን ፓውንድ ዓመታዊ ልዩነት አለው። 26 ሚሊዮን ፓውንድ ገደማ ነው በዓመት የሚያገኘው በጁቬንቱስ። አሁን 20 ሚሊዮን ፓውንድ ገደማ ነው በማንቸስተር ዩናይትድ የሚከፈለው። 500 ሺህ ፓውንድ አካባቢ ነበረ በሳምንት የሚያገኘው በቱሪን። አሁን ግን ወደ 385 ሺህ ፓውንድ በሳምንት ነው በማንቸስተር ዩናይትድ የሚከፈለው። ቀንሶ ነው የመጣው። ሲቲ ምናልባት ከዚህ በላይ ሊከፍለው ይችል ነበር፣ ግን እዚህ ጋር ነው አየህ፣ ዩናይትድ አማራጭ ካለ ነው የጥቅም ጉዳይ አይነሳም እዚህ ጋር። በፊት ወደዛ ወደ ሲቲ ፊቱን ያዞረው ዩናይትድ ስለሌለ ነው ጨረታው ላይ። እጫረታለውና ብሎ ሲመጣ ምንድን ነው ማድረግ? ዩናይትድን ይመርጣል።
ግልጽ ነበር ዩናይትድ እስከ አርብ መሳሳ ድረስ እዚ ስቱዲዮ የአርቡን ፕሮግራም ሰርተን ከወጣን በኋላ እንኳን ገና ዩናይትድ የዩናይትድ ነገር ግልጽ አልነበረም ሐሙስ ለሊት ነው ግንኙነቱ የተጀመረው እና ዩናይትድ በይፋ የገባው አርብ መሳሳ በአውሮፓውያኑ አቆጣጠር ነበር በእንግሊዝ ሰዓት አቆጣጠር ይሄ ነው ታሪኩ ዳልማዶች ተስማሙ አሁን እንግዲህ ለማንቸስተር ዩናይትድ ደጋፊዎች መነሳት ያለበት ጥያቄ አለ ጥቅም እና ጉዳቱ መታየት ይኖርበታል ጥቅም እና ጉዳቱ አሁን ስሜት ብቻ ነው ወይ ሲቲ እንዳይወስደው የማስፈረም ጉዳይ ነው ወይ እውነቱን እንነጋገር ክርስቲያኖ ትልቅ ተጫዋች ነው ክርስቲያኖን ማግኘት ስነ ልቦናዊ የበላይነትን ይሰጣል በብዙ መልኩ በማንቸስተር ዩናይትድ ልክ ነው ነገር ግን ይሄ ስብስብ አሁን በአንገብጋቢ መድፈን ያለበት ሌላ ቀዳዳ አለ የዩናይትድ ችግር በዚህ ሰዓት ላይ የተከላካይ አማካይ ችግር ዴክላን ራይስ አይነት ተጫዋች ቢመጣ ዩናይትድ የተሻለ ሙሉ ይሆናል ክርስቲያኖ ግን ፍቅር እና ስሜታዊ ትስስር ብቻ ያመጣው ነው የሚመስለው ከቡድን ሜዳ ላይ ካለው ነው የምላችሁ እዚህ ጋር ከሜዳ ስብስብ ከሜዳው እንቅስቃሴ አንጻር ከቡድን ግንባታ አንጻር ነው ከሌላ አይደለም በሌላ ጥቅሙ ብዙ ነው ብያችኋለሁ እስቲ አስቡት ማንቸስተር ዩናይትድ በቦል ፕሮግሬሽን ችግር አለበት ተከላካዩ ኳሱን መስርቶ ወደ አጥቂው ለማድረስ ቶሎ ይሄንን ሂደት ለማሳለጥ የሚችል ወይም የበቃ የተከላካይ አማካይ ችግር አለበት ይሄን ሚዛን የሚያስጠብቅ የነ ፍሬድ ማክቶሚና የነ ማቲች ነገር ይሄንን ሊሞላ አልቻለም ክርስቲያኖን አምጡት ስብስብ ውስጥ አስገቡት የማንቸስተር ዩናይትድ የተከላካይ አማካይ ቦታ ላይ ያለውን ተጽኖ እዩት ኦሌ በ433 ልጫውት ካለ አንዱን የተከላካይ አማካይ ይቀንሳል የበለጠ ያደክመዋል ቦታው በማንቸስተር ዩናይትድ ውስጥ ብሩኖ ፈርናንዴዝ በመከላከል በኩል ያለው ተሳትፎ አይሞገስም አይጨበጨብለትም በማጥቃቱ ነው የሚወደደው የመከላከል ተሳትፎ ላይ ይቀረዋል ይሉታል አሁን ደግሞ እንዲከላከል የማታስገድደው ተጫዋች ጨመርክበት ቡድኑ ላይ ከፊት የማይከላከሉ አጥቂዎችን ይዘልት ገባ ነው ተከላካይ አማካይ ደግሞ ምንድነው የሳሳ ነው አይዮ ሚዛኑን ያፋልሰዋል ወረቀት ላይ ስታየው ሪጎሬ ራሱ ማቺ ማን ነው የሆነው ይሄን ልጨርስ ብዬ ነው ሌሎችም ጥያቄዎች አሉ ልክ እንደ 7 ቁጥሩ የ7 ቁጥሩ አይነት ጥያቄ የሚነሳው እሺ ፖል ፖግባ ደዛ ሲበር የነበረው ባለፈው የቱ ጋር ሲጫወት 4-2-3-1 ቢሆን እንኳን ከሶስቱ አጥቂ አማካዮች የግራውን ወገን ሲይዝ ነው አይደል ሲያስገርመን የነበረው ባለፈው 4 አሲስት አድርጎ ክርስቲያኖን ጨምርበት እዚህ ስብስብ ላይ ራሽፎርድ ወደ ጤና ከተመለሰ ግራውን ይዛል ክርስቲያኖ ከፊት ይሆናል ብሩኖ 10 ቁጥር ቦታ ይሆናል በቀኝ በኩል ጄደን ሳንቾ ተከላካይ አማካይ ቦታ ሮናልዶስ ማን ነው አንድ ተከላካይ አማካይ ማቲች በለው ፍሬድ በለው ሲደመር ፖግባ ነው የሚሆነው ፖግባ ዲፕ ወደ ኋላ ይሳባል ፖግባ ይሄ ቦታ ይመቸዋል ወይ አይመቸው የፈረንሳይ ብሔራዊ ቡድን ፖግባ ለማግኘት ከፈለክ ያንን ነጻነት ያንን የአጥቂ አማካይነት ነጻነት ይፈልጋል ያንን ያገኛሉ የሮናልዶ ከገባ በኋላ አንገብጋቢ አይደለም የሮናልዶ መምጣት በአንገብጋቢ የሚፈልግ አይደለም ከቡድን ግንባታ አንጻር አሁን ካለው ዩናይትድ ተከላካይ አማካይ ቦታ ላይ ግን እነዚህን ስራዎች መስራት የሚችል ተጫዋች ቢሆን ዩናይትድ አሁን ከነ ፊት መስመር ችግሩ የተሻለ ዩናይትድ የመሆን እድል አለው ሁሉም ተጫዋቾች ከተመለሱለት ሁሉም ተጫዋቾች በጤና ከተገኙ ደግሞ በማርሲያል አትተማመን ትችላለህ ባለፈው እንዳሳየን ካቫኒም እየተቀየረም እየገባ ወይም ጥቂት ጨዋታዎች ላይ ብቻ እየተሰለፈም ጎሎችን ያስቆጥራል አጥቂ አማካዮቹም ጎል ያስቆጥራሉ ፖግባ ጥሩ ከሆነ ብሩኖና ፖግባ ጎሎችን ሲያገቡ ስላየን ባለፈው በዚህ ላይ ሳንቾ ሲጨመርበት ከፊት ግሪንውድን እያሰለፍክም ፊት መስመሩን ማስተካከል ሚቻል ይመስላል የፊት መስመሩ አንገብጋቢ በሽታ አይደለም የጠናው በሽታ ያለው እዚህ መሃል ላይ ያንን አላስተካከለም ዩናይትድ
አየው ግን ሌላ ጥቅም ግን አለው ጥቅሞች አሉት መቼም ስለ ግሪንውድ አስቡ የግሪንውድ ነገር አደጋ ነው የግሪንውድ እድገት ቀደም አንድ አድማጫችን እንዳለው ሊገታበት ይችላል አይሰለፍም ሁሉም ጉዳት ከሌለባቸው ሁሉም ፊት ከሆኑ ግሪንውድ ኔት ጋር ልታሰልፍ አጠፋው በቃ ግሪንውድ ክርስቲያኖ ከፊት ነው የሚሰለፈው እና እድገቱ ሊገታ ይችላል ግን በሌላ በኩል ክርስቲያኖ ጥሩ ሮል ሞዴል ነው ዘላለም ጥሩ ሮል ሞዴል ለወጣት ተጫዋቾች ያው ማንቸስተር ዩናይትድ እንግዲህ በስብስቡ ከእንግሊዝ ፕሪሚየር ሊግ በእድሜ ዝቅተኛው ነው ይባላል አይደል በእድሜ ዝቅ ያሉ ተጫዋቾችን የሰበሰበው ይሄ ቡድን በተሻለ ወጣት ተጫዋቾቹን ገርቱ በጥሩ ምሳሌነት ለማሳደግ ለመካሪነት ክርስቲያኖን አጠገባቸው ማግኔታቸው ትልቅ ነገር ነው እነዚህ ወጣት ተጫዋቾች እነሱን ለማሳደግ ይሆናል ያሸናፊነት ስነ ልቦና በቡድኑ ላይ ይጨምራል ክርስቲያኖ ማለት አሸናፊነት አለው እሱ ቅድም እንዳልከው የቆመ ኳስ ብቃታቸው ከዚህ በላይ ይጨምራል ማንንም ይመታው የሚለውን ማንንም ክርስቲያኖ ካለ የቆመ ኳስ የፍጹም ቅጣት ምት ወይ የቅጣት ምት ብቃቱ የዩናይትድ ከፍ ይላል 9 ቁጥር ቦታ ላይ እሱ መሰለፉ ብቻ ሳይሆን ከቆሙ ኳሶችም የሚሰጠው ብቃት የሚሰጠው አገልግሎት ይኖራል እና ደግሞ አሁን የሚጠረጠረው አንድ ነገርም ሌላ ፖለቲካዊ ጥቅምም አለው ለማንቸስተር ዩናይትድ ባለቤቶች የግሌዘር ቤተሰቦች በዚህ በአውሮፓ ሱፐር ሊግ ውጥን ምክንያት ከማንቸስተር ዩናይትድ ደጋፊዎች ጋር ቂሙስ ገብቷል ቅሬታውስ ገብቷል አይደል ዩናይትድ ደጋፊዎች በፊትም አይወዷቸውም የባሰ እንዲጠሏቸው የባሰ እንዲያውም እንዲያገሏቸው ነው የሆነው አሁን ዘንድሮ በዝውውር ላይ ከሌሎች ክለቦች በተሻለ ትልልቅ ተጫዋቾችን አምጥቷል ጄደን ሳንቾን ራፋኤል ቫራንን አምጥቷል ቡድኑ የበለጠ ሊጠናከር ይችላል የሚለውና የዩናይትድ ደጋፊዎች ማየት የማይፈልጉትን ነገር ደግሞ ክርስቲያኖ ለማንቸስተር ሲቲ ሲጫወት ማየት አይፈልጉምና ከዚህ አድነዋቸዋል ክርስቲያኖን ማስፈረም ማለት በዩናይትድ ደጋፊዎችና በግሌዘር መካከል ያለው ልዩነት ማጥበብ ማለት ነው ግሌዘሮች ይፈልጉታል እና ፕሮስ ኤንድ ኮንስ ካየ ጥቅም ጉዳት እንዲህ ይያልክ ከመዘንክ ጉዳትም አለው ጉዳት ሊኖር ይችላል ጥቅምም አለው የዩናይትድ ከፍተኛ አመራሮች የመረጡት ግን ይሄኛውን ነው ስነ ልቦናዩን ስሜታዊውን ሌሎች ቅድም የጠቀስኳቸውን ጥቅም የሚሰጠውን ሮናልዶን ማስፈረም በሲቲ አይን በኤቲሃድ በውሃ ሰማያዊው ማሊያ ይሄን ተጫዋች ማየት ፈጽሞ ለደጋፊውም ሆነ ለክለቡ እውነተኛ ሰዎች ተቀባይነት የሌለው ፈጠን ብሎ በነዛ ደቂቃዎች ባጭር እንዲያውም አሁን እሺ የፋብሪዚዮ ሮማኖን የአውሮፓ ሁሉ እየተከተለው ስለሆነ የሱን ትዊቶችን ካየ ሲቲ ሊጨርስ ነው ከሚለው ማንቸስተር ዩናይትድ ጨረሰ በሚለው መሐከል ወይ ማንቸስተር ዩናይትድ ሊጨርስ ተስማማ በሚለው ትዊቱ መሐከል ያለው ልዩነት የ30 ምናምን ደቂቃ ልዩነት አንድ ሰዓት እንኳን አይሞላም እንግዲህ ያው ዘላለም ያው ጋዜጠኛ ነኝ የሆነ የተለየ መልአክ መንፈስ አይደለም ከሆኑ ምንጮቹ ሰምቶ ነው ይሄንን የሚጽፈው እስኪ ሰማ ድረስ መረጃው እሱ ጋር እስኪ ደርስ ድረስ ደግሞ የደቂቃዎች ልዩነት ይኖራል ቀደም ብለውም ተስማምተውም ሊሆን ይችላል ከ30 ደቂቃም ባነሰ ሊሆንም ይችላል እድፍ ብለው ብቻ ቶሎ ብለው መንትፈውታል ይሄ መሆን የሌለበት ነገር ሲቲ ሮናልዶን ይፈልግ ነበር በመጨረሻ ሮናልዶ ወደ ሲቲ ለመዘዋወር ከወኪሉ ጋር ፈልገው ተደራደሩ በመጨረሻ ግን አሸናፊ ሆኖ የተስማማው ማን ነው? ማንቸስተር ዩናይትድ። ዛሬ ከወልቭስ ጋር አይሰለፍም ክርስቲያኖ። ምክንያቱም የወረቀት ስራዎቹ አላለቁም እንዲያውም ወደ ሊዝበን ሄደው ከብሔራዊ ቡድኑ ጋር ሊቀላቀል የብሔራዊ ቡድኑ አሁን ቀጣዩ የኢንተርናሽናል ብሬክ ነው የብሔራዊ ቡድኑ ጨዋታዎች ናቸው የክለብ እግር ኳስ ይቋረጣል። እዛ ይቆይና እዛው ነው ህክምና ምርመራውንም ያደረገው እዛ ይቆያል። ከዛ በኋላ ነው ወደ ማንቸስተር መጥቶ እንግዲህ ወረቀቱን ስራ የሚያጠናቅቀው የሚፈርመው ከዛ በኋላ ለሚኖሩ የማንቸስተር ዩናይትድ ጨዋታዎች ይደርሳል። መቼም ሮናልዶ የተመለሰበት ቀን ደግሞ በማንቸስተር ዩናይትድ ማሊያ የዩናይትድ ደጋፊዎች ሌላው የደስታ ቀን ይሆናል። ያንን ድግስ ደግሞ አስመልክተን ሌሎች ተያያዥ ርዕሶችን ይዘን መምጣታችን አይቀርም። በጣም አስገራሚ አመት ነው ማለት እንችላለን። በዙሩ እንግዲህ ተመለከተናችሁ ብዙ
አስደናቂ ነገሮችን አይተናል። በፒኤስጂ ከፊት መስመር ሊዮኔል ሜሲ፣ ከኋላ ራሞስ፣ ሁለቱም በቻምፒየንስ ሊግ ላይ ዋንጫ ተቀበሉና በላሊጋቸው ላይም ዋንጫ አይተምነሽነሹ ናቸው። እንዲሁም ደግሞ ወደ ማንቸስተር ዩናይትድ ቤትን መጣ፣ ከፊት ሮናልዶ፣ ከኋላ ራፋኤል ቫራን። እነዚህም ቻምፒየንስ ሊግ ላይ ተቀበሉ ናቸው፣ በላሊጋቸውም ዋንጫ አይብሉ ናቸውና የሁለቱን ተቃርኖ ስትመለከት ተመሳሳይ ነገሮች አሉና ጉድኮ ነጥር ይችላል። ምን አይነት ክረምት ነው ያሳለፈን ያለ ነው ዳልማጁ በተጫዋቾች ዝውውር ረገድ ይሆናል ተብሎ የማይታሰብ የትልልቅ ተጫዋች አመችን በዚህ ዘመን ከሮናልዶ ከሜሲ በላይ ተጫዋች አይደል? ሁለቱም አዳዲስ ክለብ ገቡ። አዳዲስ ክለብ አዳዲስ ክለብ ማሊያ ነው በቻምፒየንስ ሊግ ላይ ምናያቸው። በዚህ ላይ ገና ይቀረናል። ሌላ ትልቅ ተጫዋችም ሊዘዋወር ይችላል። ኬሊያን ኤምባፔ ገና አላለቀም። እስከ ማክሰኞ ምሽት ምን አዲስ ነገር ይፈጠራል? ብዙ ነገር ሊፈጠር እንደሚችል መጠበቅ ተገቢ ይመስለኛል። በግር ጥፍራችን አስቆመን እኮ ክራውዛገበ። አዎ አንድ የማንቸስተር ዩናይትድ ደጋፊዎች ምናልባት ወይ የሚዲያ ሊትረሲ ጉዳይ ወይ የተጫዋቾች ዝውውርን ፖለቲካውን አለመረዳት ሊሆን ይችላልና የአርብለቱ ፕሮግራም አዳመጡና እንዴ ይገባል ስትላል ነበር እንዴ ውሸት እንደሆነ ተረጋጋ። እንደዛ አይደለም እውነት ነው። ሊገባ የነበረው ጫፍ ላይ በር ላይ ደርሶ ነበር እውነት ነው። ደግሜ ልንገራችሁ ግን የዝውውሩ ዓለም እንደዚህ አይነት ነገሮችን ያሳየናል። እንደ ልብ አንጠልጣይ ፊልም እንደዛው ሰዱት። የሚወደዱ ፊልሞች የታሪክ ትዊስት ያላቸው ናቸው ይባላል። እገሌ የተባለው ገጸ ባህሪ ይሞታል ብለህ ስትጠብቅ ላይሞት ይችላል፣ ይድናል ስትል ሊሞት ይችላል አይደል? እንዲህ አይነት ነገሮች አሉና ልክ እንደዛ አይነት የታሪክ መተጣጠፎች ትዊስቶች አሉት። ይሄ ኮይ መጀመሪያ ጊዜ አይደለም። ብዙ መጥቀስ እንችላለን እና በሮናልዶ ላይ የሆነው ዓለም ሁሉ ትኩረቱ ስለበዛ ነው እዚህ ጋር አሁን እንጂ የተሳሳተ ወይም የተካደ ዘገባ አይደለም። ማስተባበያም አልቀረበበትም። ፔፕ ኳር ብለት ሲጠየቅ ለቅዳሜው በዛ ሰዓት እርግጥ ከእጅ ወጥቷል የክርስቲያኖ ነገር። ክርስቲያኖ አለ በቀጣይ የሚጫወትበትን ክለብ መምረጥ የሱ ፈንታ ነው የኛ አይደለም። እኛ አንመርጥለትም። አሁን የሚሆን ነገር አይደለም አለ። ግን እሱ ነው የሚመርጠው። አይ እሱ መረጠ ማንቸስተር ዩናይትድ። ዩናይትድ ሲመጣ በአማራጭነት ሳይኖር ግን ሲቲ ለሲቲ ሊጫወት ነበር። እና ሜንዴዝ ማንቸስተር ዩናይትዶች ከተኙበት እንዲነቁ ሄዶ ተደራድሮን ከሲቲ ጋር ይሄ ሊሆን የሚችል ነገር ነው ነው 100% ማለት ባልችልም ግን ሊሆን የሚችል ስትራቴጂካሊ ስልታዊ አካሄድም ሊሆን ይችላል። እንደሱ አይነት ልምድ ያለውና በጣም የተመሰገነ ትልቅ ወኪል ይሄንን አያደርግም ማለት አይቻልም። ወኪሎች ከዚህም አልፈው እኮ ለታብሎይድ ጋዜጦች ሁሉ ወሬ ይሰጣሉ። የውሸት ወሬ እገሌ እገሌን ፈለገ ሆን ተብሎ ትኩረት ለመሳብም ፒየር ኦባሚያንግና አሌክሳንድር ላካዜት ባርሴሎና ፈለጋቸው ተብሎ ሁሉ ተዘግቧል። በኔ ባለፈው ሳምንት ባርሴሎና በባርሳ ሁሉ ችግር ይያለበት አስብ። ምክንያቱም ከአርሰናል ጋር ለመለያየት እንደሚፈልጉ ጠቋሚ ነው። ይሄ የኤጀንቶች ስራ እንደሆነ አትጠራጠር። በሱ ዙሪያ ያሉ ሰዎች የሚሰሩት ኤጀንቶች ባይሆን እንኳን ኤጀንቶች የላኳቸው ሰዎች ስራ እንደሆነ ግልጽ ነው። ወዲያውኑ ማስተባበያ ተሰጠበት። አረ እኔ አልፈልግም አለ ባርሴሎና። አረ ውሸት ነው ይሄ አለ። እና አታውቁትም አናቀውም የሚፈጠር የሚችለው ነገርና በሮናልዶ የሆነ ይሄ ነው። ወደ ግራ ይሄዳል ጉዳዩ ብለን ስንጠብቅ በድንገት በሰዓታት ልዩነት ወደ ቀኝ ታጠፈና ኦልድ ትራፎርድ ደረሰ። አዎ አስደናቂ ነው የምንሰማቸው ነገሮች። የሊዮኔል ሜሲ ነው ማን አመለ ከሚያሚ ሊፈርም ነው ባርሴሎና ተብሎ ተወርቶ አይደል እንዴ? ኢቢዛ ሲሄድ ለያመቱን ረፍቱን እዛ ፀሐዩን ሊንቃቃና ድካሙን ሊያራግፍ ሲሄድ እሱ ራሱ እኮ ለባርሴሎና ተመልሼ ሄጅ ይፈርማለሁ ይያለ ነበር። እሱ ራሱ ሲመጣ ግን አይሆንም አሉት። ምን ነው በዚህ ምክንያት? ስለዚህ ማውሪሲዮ ፖቼቲኖ ጋር ደወለ። አይ አም አቬለብል አለዋል። ፔጆች ጥረታቸውን ቀጠሉ። ዝውውሩ ተፈጸመ። ትልልቅ ተጫዋቾች ስለሆኑ ፈላጊ ያጡ። ፈላጊያቸው ብዙ ላይሆን ይችላል በውድነታቸው ምክንያት ግን ፈላጊ ያጡ። ይሄንስ ማን አመነ? Shot Sport. Shot FM and Beto and Netwad. Come on, Sur Abdul Kaligar, Bemet Tababek.
ብስራት ስፖርት